Nati? Na ba pin salam belo naziga. Thole bela. Nati? Inde anta ati chamalak. Hi papi belo. Hi papi. Hi papi. Inde. Inde nek papa ye belo. Kamper na sahi. Dena jaber maske. Kamper na sahi. Asa yo nikero. Nati? Nati? Na wonder me nek afon na argo. Thole bela. አቤት ተቀራ ተላለቁልክ እንግዲህ ይኸውልህ ተላለቁልክ እንደው በማርያም ያቸው ምንድነው ምን ሆነ ነው ስነ ስርዓት ያዙ ማታ ቀን እንታይ ናቲ አንድ ስጦ አንድ ስጦ አንድ ስጦ ቶሎ በልና ምን ሆነ እየተሰበረች ነው እየሰጠክ ናቲ ለምን እንደዚህ ታረጋለህ እናትዬ ናቲ ታለስ ለምን እንደዚህ የምታረጋው ላጠፋው ነው ንገረኝ ቶሎ ብለ እዩቲ ቶን በቃ አትረብሹ እሺ ሃይ ባቢ በሉት ሃይ ባቢ እንዴት ነክ በለው እያየሁ እያየሁ እሺ ወደ